ሰላም እና ጤና ለሁላችሁም ለኢትዮ ቻናል ቤተሰቦቹን ይያልኩ ዛሬውን ፕሮግራም ጀምራለሁ። በዛሬ ፕሮግራም ለህቶቼ በጣም የሚጠቅማችሁ ነገር ነው ማነሳው። አንዳንዴ ሰዎች ፈልገው ስተት ውስጥ ሊገቡ ላይችሉ ይሆናል። sometimes አታስቡ ድንገት እናንተ ያልጠበቃችሁት ቦታ ለራሳችሁን ልታገኙ ትችላላችሁ። ሰው ስትሆኑ ተሳሳታላችሁ። አንዳንዴ እኔ እንደዛ አይነት ነገር ውስጥ አልገባም በጭራሽ አላርግማለት ሳይሆን መጠንቀቁ ብቻ ነው የሚያዋጣው። አንድ ሰው ካልተጠነቀቀ ባንድም በሌላም በተለያየ ምክንያት ማይፈልግበት ነገር እና ድርጊት ውስጥ ሊገባ ይችላል። እንደውም ከዚህ በፊት በቅርቡ ያወራው የሰራሁት ቪዲዮ ነበር። አንደታችን ፌስቡክ ላይ የራቁት ፎቶ ልካ ምን ያክል ችግር ውስጥ እንደገባች አይተናል። ያቺ ሴት አሁን በጭራሽ እኔ የራቁት ፎቶ አልልክም የምትል ሴት ነበረች። እንዴት እንደዚህ ያረጋል የምትል ሴት ነበረች። አሁን ምንላችሁ ፈልጌ ነው sometimes አሁን ያላችሁበት ኮንዲሽን እና በኋላ ላይ ከሆነ ጊዜ ላይ በሆነ ምክንያት ላይ ማትፈልጉት ነገር ውስጥ ልትገቡ ትችላላችሁ። ስለዚህ ቀድሞ መጠንቀቅ ብቻ ነው የሚያዋጣው። በዛሬ ቪዲዮ ላይ በጭራሽ ያቶቼ በጭራሽ መሞከርም ማሰብም የሌለባችሁን አምስት የግንኙነት አይነቶች እና ያለ እነዚህ ግንኙነቶች መሰረታዊ የጤና ችግር መፍጠር የሚችሉ አካላዊ ስነ አምሮአዊ ችግር መፍጠር የሚችሉ ሁኔታዎች ናቸው። ችግር ከመፍጠር ባለፈ ሌሎች ኮንሲኩዌንሶችን ሊፈጥሩ ስለሚችሉ እነዚህን ድርጊቶች ማቆም ያስፈልጋል። በምንም አይነት መንገድ መሸወድ አያስፈልግም። ስለዚህ በመስማት ከሰማችሁ በኋላ ሌሎች እህቶች በሼር በማድረግ ይሄን ነገር ሰምተው እንዲጠነቀቁ የራሳችሁን አስተዋጽኦ እንድታደርጉ በትህትና ጠይቃችኋለሁ። እናንተም በጥሞና እንድትሰሙኝ ፈልጋለሁ። ቀጥታ ወደ ዛሬ ቪዲዮ ከመግባቴ በፊት ይህን ቻናል ሰብስክራይብ በማድረግ እንድናሳድገው አብረን ይህን ቻናል ከፍ በማድረግ ሁኔታዎችን ማስተካከል እንድንችል በትህትና ጠይቃችኋለሁ። ሁልጊዜም ሼር እንድታደርጉ ቪዲዮዎችን ላይክ እንድታደርጉ ኮሜንት እንድትጽፉ በዚህ አጋጣሚ አሳስባችኋለሁ። ቀጥታ ወደ ዛሬ ቪዲዮ እንገባለን። በዛሬ ቪዲዮ ላይ ማነሳቸው እነዚህ አምስት የግንኙነት አይነቶች ምንም የወሲብ አይነቶች መሰረታዊ ችግሮችን መፍጠር ይችላሉ። መጀመሪያው ስን አምራዊ ችግር ነው የሚፈጥሩት። በነገራችን ላይ ስለ ስነ አምራዊ ችግር ስናወራ ስነ አምራዊ ችግር በጣም ውስብስብ ይሆንና የሰውን ሙሉ ማንነት መቀየር የሚችል ነገር ነው። በተለይ ለምሳሌ አሁን አንድ አይታችሁ ከሆነ ብዙ ጊዜ አይታችሁ ከሆነ ራሳችሁን በራሳችሁ ማርካት ልምድ ያላችሁ ሰዎች ራሳችሁን በራሳችሁ ከረካችሁ በኋላ የመጀመሪያው መሰረታዊ ችግር ስነ አምራዊ ችግር ነው። ጭንቀት ይመጣል። ይሄን ነገር ለምን አደረኩኝ? የጥፋተኝነት ስሜት፣ የጸጸት ስሜት ለምን አረኩ አይነት ጸጸት ይመጣል አይምሯችሁ። ለኛው ስነ አምራዊ ችግር ነው። ጸጸት፣ ጭንቀት በራስ መተማመን አቅማችሁን ይቀንሳል። ከሌሎች ሰዎች ጋር ማውራት አቅማችሁን ይቀንሳል። ብቸኝነት እንድታበዙ ያደርጋል። ብቸኝነት ባበዛችሁ ቁጥር ይበልጥ ለድርጊቱ ትጋለጣላችሁ። ስለዚህ ስነ አምሮአዊ ችግር ስንል ራስ ምታት ወይም ደግሞ ማለት ብቻ አይደለም፣ ስር የሰደደ ራሳችሁን እናንተን ከጓደኞቻችሁ መለየት የሚችል ከማህበረሰቡ መለየት የሚችል ወደፊት ሊኖራችሁ ከሚችል ትዳር ከሚችል የፍቅር ግንኙነት ሊለያችሁ የሚችል ችግር ነው ያልን ያለ ነው። ስነ አምሮአዊ ችግር ማለት ራስ ምታት ወይም ትኩሳት ማለት አይደለም። ከዛ የባሰ በጣም ከባድ ችግር መፍጠር የሚችል ነው። ሌላኛው አካላዊ ችግር ሊፈጠር ይችላል። ይህ አካላዊ ችግር ጤና ቀውስ ሊያስከትል ይችላል። ለምሳሌ ከዚህ በፊት አንድ ቪዲዮ ሰርች ነበር አይታችሁ ከሆነ በመቀመጫ በኩል የሚደረግ ግንኙነት የለመደች እህት በፍቅር ሰበብ የለመደች እህት ምን ያክል ከባድ መስዋዕትነት እንደከፈለች አይተናረጉታል አይደለም። ጻናቶች ሰገራቸውን መቆጣጠር ስለማይችሉ የሚጠቀሙትን አይነት እስክትጠቀም ድረስ በዘፊት እስክታፈር ድረስ የደረሰችበት ሁኔታዎች ተፈጥሮባታል። አሁን መዋራቸው ነገሮች ቀላል አይደሉም። ዝም ብለው የሚታለፉ አይደሉም። አሁን ሲወሩ ሲነገሩ ቀላል ሊመስሉ ይችላሉ፣ ግን በጣም ሰውን ሊያዋርድ የሚችል ሰውን ከሰው በታች ሊያደርግ የሚችል ራሳችሁን ማጥፋት ደረጃ እስክትደርሱ መፍጠር የሚችል ችግሮች መፍጠር የሚችል ድርጊት ነው እያወራን ያለ ነው። አካላዊ ችግር ይፈጥራል ስንል አካላዊ ችግር ማለት ቅድም ያልኩት ነው። ይህኛው አካላዊ ችግር ጤናንም ሊያቃውስ ይችላል። ከጤና ባለፈ ተጨማሪ ስነ አምራዊ ችግር ሊፈጥር ይችላል። ሌላኛው ጤናን ያቃውሳል፣ በጣም ጤናን ያቃውሳል። አሁን መጠቅሳቸው በኋላ ለመጠቅሳቸው ወደ አምስት የሚጠጉ ግንኙነቶች በመሰረታዊ መንገድ ጤናን ያቃውሳሉ። ጤናን ያቃውሳል ስንል የረጅም ጊዜ አጭር ጊዜ ችግር ሊፈጥር ይችላል። ለምሳሌ በመቀመጫ በኩል የሚደረገው ግንኙነት የአጭር ጊዜም የረጅም ጊዜም የጤና ችግር አለው። ለምሳሌ ከአጭር ጊዜ የጤና ችግሮች መካከል ሰገራውን መቆጣጠር እንዳትችል ሊያረጋት ይችላል። ለከባድ ቁስለት ሊያጋልጣት ይችላል። መሰረታዊ ለሆኑ ችግሮች ሊያጋልጣት ይችላል። መመርቀዝን ሊፈጥር ይችላል። መትላትን ሊያስከትል ይችላል። እንዲህ ሳወራ ቀላል ሊመስል ይችላል። እህቶች፣ ይሄ መሰረታዊ ችግር መፍጠር የሚችል ነው። ራሳችሁን መጥላት ደረጃ እስክትደርሱ በሰው ፊት ራሳችሁን እንድታዋርዱ ራሳችሁ ዋጋ የሌላችሁ እንድትመስሉ ማድረግ የሚችል ነው። ተያያዘ ችግር ነው። አንድ ቦታ አይቆምም፣ አንድ ቦታ አይቀርም። በጣም ይያያዛል። ስናምራዊ ጭንቀት አካላዊ ችግር ይፈጥራል። አካላዊ ችግር የጤና ችግር ይፈጥራል። የጤና ችግር ስናምራዊ ቀውስን ይፈጥራል። ስናምራዊ ቀውስ እያለ የሚያያዝ ነገር ነው። ከዛ ውጭ
ሶስት ሊሆን ይችላል ሶስት ማለት ነው አንድ እህታችን ከዚህ በፊት ቪዲዮ ሰርቻለሁ አይታችሁ ከሆነ በተሰብ ልጆቻችሁን መታሳደጉበት መንገድ ጥንቃቄ ተሞላበት መሆን መቻል አለበት እቺ ሴል እቺ ልጅ ከልጅነቷ ጀምሮ ብቻዋን ነው ክፍል ውስጥ ኖር የነበረችው በቀላሉ ኢንተርኔት አክሰስ ነበራት እነዚህ ኢንተርኔት አክሰሶች ማትፈልገው ነገር ውስጥ እንድትገባ አረጋት በዚህኛው በአፍ በኩል የሚደረጉ ግንኙነት ያያይች ነበር ያደገችው እንደዛ አይነት ሁኔታዎች ይሄ ነገር ኖርማል ነው ትዳር ውስጥ ሲገባ ግንኙነቱ ሲገባ ሊደረግ ከሚገቡ መሰረታዊ ነገር አንደኛው ይሄ ነው ብላ እንድታምን አረጋት ይሄ ማመን ብቻ አይደለም እንድትተገብር አረጋት በነገራችን ላይ ይሄ መንፈሳዊ አሰራርም መንፈሳዊ ነገርም ነው ሶስ መሆን ይችላል ሶስ ሲሆን ዝም ብሎ ቀላል ነገር አይደለም ውስጥ ሰርዶ ሰርጾ መግባት የሚችል መንፈሳዊ ነገርም ያለው ነው ኢቨን በክምና ብቻ ላይፋታ ይችላል ችግሩ ላይፋታ ይችላል ከክምና ባለፈ በየሃይማኖታችሁ መሄድ ሊጠበቅባችሁ ይገባል ሙስሊም ከሆናችሁ መስጊድ ልትሄዱ ይገባል ክርስቲያን ከሆናችሁ ቸርች መሄድ ይኖርባችኋል እንደዛ አይነት ደረጃ ሊደርስ ይችላል ምክንያቱም እንደዛ አይነት ችግሮች ሶስ ለሶስና ወራሱስ በክምና ብቻ ይፋታ ወይ በክምና ብቻ ሊድን አይችልም መንፈሳዊ ነገርም ስላለው ነው አብሮና እታችን በጣም ከባድ ለሆነ ሶስ ተጋልጣ ነበር በጣም ከባድ ለሚያስጠላ የሚዘገንን ማለት ነው በጣም ከባድ ነው ሴት ልጅ ወንድ ልጅን በአፍ በኩል ከወንድ ልጅ ጋር ግንኙነት የማድረግ ሶስ መግባት ማለት በጣም ያዋርዳል ለመጠየቅም በጣም ያሳፍራል ከሴት እንደዛ አይነት ሐሳብ ሲመጣ በጣም ያሳፍራል በጣም ጥሩ አይደለም ለሴቷ ክብርም ጥሩ አይደለም ያን ያክል ነው ቀደም ያልኩት አሁን የጤና ችግር ብቻ አይደለም የሚፈጠረው በራስ መተማመን ያወርዳል ከሰው ጋር የመገባት አቅምን ያወርዳል ብቸኝነትን ያባብሳል ስለዚህ ቀላል ነገር አይደለም ከዛ ውጪ በተለይ ደግሞ በተለይ ሶስ መሆን ይችላል ቀደም እንዳልኩት ፍቅር ግንኙነት ላይም ችግር ሊፈጥር ይችላል እኔ አንድ ማቀው ባለትዳር ነበር ልጁ ከዚህ በፊት ከሌሎች ሴቶች ጋር በአፍ በኩል የሚደረግ ግንኙነት የለመደ ነበርና ሚስት ሲያገባ ሚስት እንደዚህ ካላረክሽልኝ የማለት ባህሪያትን አመጣ እስከመቆጣት እስከመጣላት ሚስት ደም የነላረግን ብላ ፈታችሁ አይታችኋል ምን ያክል ትዳር ውስጥ ይሄን ችግር መፍጠር እንደሚችል ልጅ ታረጋችሁ ነገር ትክክል ነው መሰረታዊ ነገርና የሚደገፍ ነገር ነው ያረጋችሁ ግን ምን ያክል ትዳርን ማፍራስ እንደሚችል ምን ያክል ሶስ መሆን እንደሚችል እዩት አሁን ብዙ ጊዜ ሴቶች እንዴት ነው እንደዛ አይነት ይሄ በአፍ በኩልም ደረገንኝነት በመቀመጫ በኩልም ደረገንኝነት ይሄ በረቀት ሆኖ በስልክ በመደወል በቪዲዮ በመተያየት በመጻጻፍ የሚደረገው ጤናማ ያልሆነ ግንኙነት ውስጥ የሚገቡት ስንል የመጀመሪያ በፍቅር ሰበብ ነው በተለይ ሴቶች ስታፈቅሩ ገደብና ልክ ይኖራችሁ ማፍቀር ጥሩ ነው ለፍቅረኞቻችሁ ወይም ደግሞ ለወንዱ ጥሩ ስሜት መኖር ጥሩ ነው መንከባከብ ጥሩ ነው ግን ሁሉ ነገር ከልክ ማለፍ የለበትም መታረጉት ነገር እናንተን መጉዳት የለበትም ፍቅር ውስጥ እኮ ከዚህ በፊት በያሉ ፍቅር ጤናማ ስሜት ነው ፍቅር ውስጥ አንድ ሰው ሲገባ ለመደሰት ነው ሲደሰት ሌላኛው ግለሰብ ሲያስደስት ተመሳሳይ ነገር መጣበቅ መቻል አለበት ፍቅር ውስጥ ያንደኛው ግለሰብ ተጽኖ ያንደኛው ግለሰብ ብቻ ጥረት እና ያንደኛው ግለሰብ ብቻ ፍላጎት ዋጋ ሊያመጣ አይችልም ስለዚህ ፍቅር ውስጥ ገቡ ለፍቅረኞቻችሁ ወይም ለወንዱ እንደምታስቡት እንክብካቤ በሉት መልካም ነገሮችን እሱ ለማስከፋት እንደምታስቡት ተመሳሳይ ነገር መምጣት አለበት ከሌላኛው ግለሰብ ካለበለዚያ ፍቅር ውስጥ ባላንስድ ካልሆነ ፍቅር በኩልታ መሄድ መቻል አለበት ሁለታችሁም በኩል መዋደድ መቻል አለባችሁ በኩል መዋደድ ማለት ወድሻለሁ ፍቅርሻለሁ ብቻ አይደለም እናንተ ለሱኛው ግለሰብ ስሜት እንደምትጨነቁት እንዳያዘን እንዳይጎዳ ብላችሁ እንደምትጨነቁት እሱም ለእናንተ እች ልጅ እንዳትጎዳ እንዳታዝንብኝ አካላዊ ጤና ችግር እንዳይደርስባት ብሎ ማሰብ መቻል አለበት ካለበለዚያ የማያስብልሽ ከሆነ የራስን ስሜትና ፍላጎት ብቻ ከሆነ የሚጠብቀው ጥለሽ ነው መሄድ ያለብሽ አይጠቅምሽም አካላዊ ስናምራው ችግር ነው የሚፈጠረው ስለዚህ በፍቅር ሰበብ ምንም አይነት ጤናችሁ ላይ ሊፈጠር የሚችል ችግር ማለት ይገልባችሁ ስለምታፈቅሪው አይደለም አንድ ሴት አንድ ወንድ ስለምታፈቅሪው ባፈቅሪም ደረግንኝነት በመቀመጫ በክሪም ደረግንኝነት እንድታርጊ ካስገደደሽ የፍቅር አይደለም የፍቅር አይደለም ተጥለሽ መሄድ አለብሽ እቴ ካለበለዚያ እዚህ ጋር ላይጠቅምሽ አብሮሽ ላይሄድ አበላሽቶሽ መሄድ የለበትም ተበላሽተሽ መቅረት የለብሽም በፍቅር ሰበብ እንደዛ ነው ችግሩስ መግባት ያስፈልግም ሌላኛው በማውቀስ ነው የገቡ ሴቶች አሉ የተለየ ነገር የሚያገኙ መስላቸው የተለየ ደስታ የሚያገኙ መስላቸው ኖ ምንም የተለየ ደስታ አታገኙ መታገኙት የጤና ቀውስ ነው መታገኙት አካላዊም ስናምሮም ኖርማሊ ጤና ቀውስ ነው መታገኙት እንጂ የተለየ መታገኙት ጥቅምም ደስታም የለም ከዛው እጪ በተለይ ወስበይ ፊልም መታዩ እህቶች
ማቆም አለባችሁ ማቆም አለባችሁ ሲባይ ፊል ማቆም አለባችሁ ካለበለዚ አምሮአችሁ ይመረዛል አምሮአችሁ ይበላሻል ሲባይ ፊል ይሄን ነገር ሊያስከትል ይችላል አሁን ምን አለ መሰላችሁ አንድ ሰው በማየት ነገሮችን ሊያምን ይችላል አሁን ለምሳሌ ሴት ልጅ ስታይ ስታርግ በመቀመጫ በኩል እንደረገነኝነት ስታይ በአፍቶክል እንደረገነኝነት ያይ ስታርግ ጤናማ ይመስላታል ይሄ ነገር ጤናማ ነው ግንነት በፊት መደረግ አለበት የሚል ግንዛቤ አምሮአ ውስጥ እንዲቀመጥ ያደርጋል ግን ጤናማ አይደለም ስለዚህ ማቆም ያስፈልጋል በተለይ ደግሞ ጓደኛን ተጽዕኖ እንደዛ አይነት ነገሮችን ሪከመንድ የሚያደርግ ጓደኛ ካላችሁ ወንድም ይሁን ሴት ማቆም ነው ስቶፕ ነው ማድረግ አለባችሁ መቅረት ነው ያለበት ቶ አልፈልግም አንተ ከኔ ራቅ ማለት ይሻላል እንደዛ አይነት ሪከመንድ የሚያደርግ ጓደኞች ጤናማ አስተሳሰብና ግንዛቤ ያላችሁ ይሄ ሰዋዊ ባህሪ አይደለም ከዛ ውጪ ደግሞ ቀደም እንዳልኩት ነው ያደጋችሁበት አስተዳደግ አሁን ላይ በተሰብ ጥንቃቄ ማድረግ መቻል አለበት ልጆቻችሁ ማሞላቀቅ ወይም ደግሞ ለብቻ ክፍል መስጠት የተለየ እርግጥ አይደለም ክፍል መስጠት ጥሩ ነው ለብቻ ማድረግ ጥሩ ነው ግን በጥንቃቄ መሆን አለበት ቼክ በማድረግ ነው ምን ያደርገ ነው ምን እየሰራ ነው ቁጥጥር ያስፈልጋል እነዚህ በቀላሉ ብዙ ጊዜ ሰዎች በቀላሉ እዚህ ነገሮች የሚገቡት በእነዚህ ምክንያት ነው ስለዚህ እነዚህ ተቀስቀስኳቸውን አምስት የግንኙነት አይነቶች ራስሽን በራስሽ ያረካሽ ቪዲዮ ላክልኝ ራስሽን በራስሽ ያረካሽ ናውራ በቪዲዮ ናውራ በመጻጻፍ ግንኙነት እናርክ መቀመጫ ግንኙነት እናርክ ባፍ ይሄን ጭራሽ ማቆም አለብሽ ባይበልጥ ያንዳንዱ በዲቴል ምን ያየው ሆናል የሚያስከትለውን ችግር እንዳጠቃለ እነዚህ ግንኙነት ከመጣ ልሽ ግን ኖ ማለት ያለብሽ ፍቅሩ ቢቀርብሽ ይሻላል ጥንቅር ብሎ ቢቀርሽ ይሻላል በኋላ ላይ ታሞ ከመመቀቀስ አስቀድሞ መጠንቀቅ እንደሚባለው ማለት ነው ስለዚህ ጥንቃቄ ማድረግ ያስፈልጋል ለተወቼ ይሄን ቪዲዮ ሼር እንድታደርጉልኝ ይፈልጋለሁ ለተወች ሼር ማድረግ ያስፈልጋል ለወንድሞችም ሼር ማድረግ ያስፈልጋል ምን ያክል ነገሮች ተጽኖ መፍጠር እንደሚችሉ እንዲረዱ ሴት ስትሆን ሴት ልጅ ራስዋን ቻለ ክብር አላት መዋደድ መፋቀር ጥሩ ነው ግን አንድ ሰው ወደደኛ ፈቀረኝ ብሎ ደግሞ ሰው ላይ ጫና መፍጠር ለይሻለው ተውሻለው በሚል ምክንያት ተልካሽ የሆነ ምክንያት ሌላኛውን ግለሰብ መጉዳት ግን ጤናማ አይደለም ምክንያቱም መታረጉት ያንዳንዱ ነገሮች በኋላ ላይ መልሰው ስለሚመጡ ማለት ነው ማንንም ሲዘራው ነው የሚያጭደው ተስብ አይችልም ጤፍ ዘርታችሁ በቆሎ ለተሰብስባት ይችላል በያለው ስለዚህ ጥንቃቄ ያስፈልጋል ማለት ነው ማጠቃለያ ዛሬ ቪዲዮ ነው ስለ አልጠቃሚ መረጃዎችና ምክሮችን እንዳገኛችሁ በተስፋ አረጋለሁ ሐሳብና ስታችሁን ኮሜንት ላይ ጻፉልኝ በቀጣይ በአስተማሪ ቪዲዮስ ከመገኛችሁ ድረስ መልካም ጊዜ ይሁንላችሁ ባይ